ክር ቤቱ በዝግ ስብሰባ አድርጓል ጠንካራና አወዛጋቢ ጥያቄዎች ቀርቧል ባለስልጣኑ የሰጡት ምላሽ ግልጽነት የጎደለው አወዛጋቢ በመሆኑ ቆጣን ቀስቅሷል አምባሳደሩ ከጌታቸው ረዳ ጋር አብረ እንገኛለን ሲሉ ተደምጠዋል። ታጣቂዎቹ በአስቸኳይ መሳሪያ ተረከቡን እያሉ ነው ክልሉ ከፍተኛ ችግር ገጥሞታል ተቃዋሚ ፓርቲው ጠንካራ መግለጫ አውጥቷል አቋሙንም ይፋ አድርጓል ለድርድሩም ለሰላም ስምምነቱ ብልጽግና ተወክሏል የሚለው አቋም የመንግስትና የፓርቲ ድንበር አፍርሷል የድሮን ሆነ የአየር ድብደባ አልተፈጸምም ሰላም ጤና ይስጥልን የተከብራችሁና የተወደዳችሁ የኢትዮ ኒውስ ተከታታዮቻችን ለዚህ ሰዓት የተመረጡና የደረሱን መረጃዎች ከዚህ ሰዓት ጀምሮ ወደ እናንተ ማድረስ እንጀምራለን እስከ አብራችን ቆዩ ጥቅም 28 በዝግ የተሰበሰበው ምክር ቤቱ በርካታ ወዛጋቢ ጉዳዮች ተስተናግደበታል። የኢትዮኒው ስምንጮዎች እንደተቆሙት ሁሉም የምክር ቤት አባላት ሞባይልን ጨምሮ ምንም አይነት ኤሌክትሮኒክስ መሳሪያ ይዘው እንዲገቡ አልተፈቀደም ተብሏል በምክር ቤቱ አፈ ጉባኤ ና በፍትህ ሚኒስተር ሰብሳቢነት የተመራዊ ስብሰባ መድረክ በደቡብ አፍሪካ የመንግስትና የህወት ምምነት ላይ ምክር ቤቱ ማብራሪያና ጠንካራ አቋም አንጸባርቋል አማራ ብሔራዊ ንቅናቄ አብን ተመራጭ የተከበሩ አቶ ክርስቲያን ታደለ የዘር ጭፍጨፋ ከፈጸመ አሸባሪ ድርጅት ጋር መደራደር አለም አቀፍ የሰብአዊ መብት ድንጋጌዎችን መጣስ ነው ሲሉ ተደምጠዋል ህገ መንግስቱን ይጻረራል ሲሉም ጥያቄ አንስተዋል ነገር ግን በቂ ማብራሪ አልተሰጣቸውም በምላሹ የወልቃይትና የራያ ጉዳይ በድርድሩ እንዴት እንደሆነ ለተጠየቀው መሰረታዊ ጥያቄ በህገ መንግስቱና በፌዴሬሽን ምክር ቤት ጸም ምላሽ ያገኛል የሚለውም እንዲሁ የምክር ቤቱ አባላትን አላሳመነም ተብሏል ኦነግሸኒ ወደ ጠረጴዛ ምቶ በህወሀት መንገድ እንዲታይም ጥያቄ መቅረቡን የመረጃ ምንጮቻችን ጠቁመዋል ህወሀትን ወደ ኢትዮጵያ ፖለቲካ መልሶ ማምጣት በፍጹም ተቀባይነት የለውም የሚል ጠንካራ አቋም የምክር ቤቱ አባላት ማንጸባረቃቸው ተሰምተዋል በፓርላማው የመንግስት ተጠሪ የተከበሩ አቶ ተስፋ ይበልጅገኝ ብልጽግና በመንግስቱ በ በኩል ለድርድር መቅረቡ ትክክለኛ አቋም ነው የሚለው ንግግራቸው በምክር ቤቱ አባላት ዘንድ የፓርቲና የመንግስትን ድንበር የጣሰ ንግግር ነው በሚል ተቃውሞ ገጥሟቸዋል በመጨረሻም ምክር ቤቱ በሚቀጥሉት ጊዜያት ህወሀትን ከሽብርተኝነት ፈርጆ ነጻ ያደርገዋል ተብሎ ይጠበቃል በመጨረሻም ምክር ቤቱ በሚቀጥሉት ጊዜያት ህወሀትን ከሽብርተኝነት ፍረጃ ነጻ ያደርገዋል ተብሎ ይጠበቃል የተከታተላቸው የምትገኘ የሚያቀርቡት የኢትዮ ኒውስ አጫጭር ዜናዎችና መረጃዎችን ነው ከሰላም ስምምነቱ በኋላ የተፈጸመ የድሮን ጥቃት የለም ሲሉ የኢትዮጵያ መንግስት ተደራዳሪ አምባሳደር ሬድዋን ሁሴን ተናግሯል በእያንዳንዱ ጉዳይ አንዳንድ ክስተቶች ተፈጠሩ ሲባል መረጃ እንለዋወጣለን ስምምነት ተፈራርመናል። ስለዚህ የስልክ ችግር የለብንም ያሉት አምባሳደር ሬድዋን በኬንያ ናይሮቢ ከነጌታቸው ረዳና ከወታደራዊ አዛዦችም ጋር መነጋገራቸውና የድሮን ጥቃት ተፈጸመ የተባለው ውሸት መሆኑ ገልጿል ስምምነት ከመፈረሙ በፊት የነበረ ክስተትን ከስምምነት በኋላ ለማምጣት የሚሞክሯሉ በዚህ ግጭት ውስጥ ገንዘብ ይከፈላቸው የነበሩ ጥሩ ሀብት ያፈሩበት ሰዎች አሁን ግጭት እንዲቀጥል የማቀጣጠል ፍላጎት ያላቸው እንዳሉ እናያለን ኢትዮጵያውያን ያልሆኑ ከውስጥም በተለያየ መንገድ ስሜታዊ የሆነ ሰው ሊያራግበው ይችላል የትግራይ ሚዲያ የወያኔ ቴሌቪዥንም ሰርተውት ነበር ብሏል በእኛ በኩል ንግግሮችን ለማስተካከል ሞክረናል ያሉት አምባሳደር ሬድዋን ሁሴን አሁን ሰው ተስፋ እንዳያድርበት ወደፊትም ይህ ነገር እንዲያመጣ ነው እንጂ ቆርሾን በትራንዚሽናል ጀስቲስ በሂደት ይሄዳል በምህረት የሚታለፈው ይታልፋል መጸጸቱ ከታየ እውነት ከተናገረ የግድ በፍርድ ቤት ማለቅ ያለበት ከባድ ወንጀል የሆነ ወደ ፍርድ ቤት ይሄዳል ተጠያቂነትንም የማህበራዊ ህክምናንም ትስስርንም እኩል የሚያማክል መንገድ አለን እሱ ይደርሳል ሲሉ ተናግሯል ያልነበረ ነገር እያጋጋሉ የውሸትም ይጽፋሉ ከራሳቸው ከቲፒኤል ልብሶች አጠርቻለሁ ጌታቸውን ጨምሮ ያ የወጣው መግለጫ የጂኤስቲኤስ መግለጫ ማለታቸውን ነው የጋራቸው አቋም እንዳልሆነ የተባለው የድሮን ጥቃትም ውሸት እንደሆነ አጣርቻለሁ ሲሉ ተደምጠዋል በስናይፐር በዲሽቃ አልፎ አልፎ የተኩስ ልውውጥ ሊያጋጥም እንደሚችል የተቆሙት አምባሳደሩ የተለመደ ነው የሰላም ፊርማ ሲፈረም የተወሰኑ ቀናት እየሞተ እስከሚድ ድረስ የሰማም በስሜት ተውጦ እምቢ ብሎ ሊያደርገ ይችላል ሳይሰማ የሚቀርም ያደርጓል ነገር ፈልጎ ነገሩ እንዲበላሽ የሚፈልግም ሊያደርገው ይችላል በታንክና በመድፍስ ስካልሆነ ድረስ በዲሽቃና በስናይፐሮች የሚደረጉ አንዳንድ የተኩሱ ምልልሶች እዚህም እዚያም ያጋጥማሉ ሲሉ አስረድተዋል ሰው ይህንን ወይም አንዳንድ ቦታዎች ላይ የሚያጋጥሙትን የተኩሱ ልውውጦችን ለመገንዘብ የሚቸክለውን ያህል ከቲፒኤልኤፍ ካምፕ ወደኛ ወታደር መጥቶ አብሮ በልቶ ተጫውቶ ፎቶ ተነስቶ የሚመ ሰውን ለመዘገብ ፍላጎት የላቸውም እኛንን መግፋት ያለብን የሚል ነገር ሁሉ በሁለቱም በኩል አለ ኮማንደሮቹ ይህንን ጉዳይ መልክ ካስያዙት በኋላ ሁሉም የራሳቸውን ዲሲፕሊን ያስይዛሉ ሲሉም ጠቁሟል የምትገኙት የኢትዮ አጫጭር ዜናዎችና መረጃዎችን ነው በዚህ ሳምንት መጨረሻ ላይ ወይም በሚቀጥለው ሳምንት አጋማሽ የሰብአዊ እርዳታ እንዲገባ ሊደረግ እንደሚችል የኢትዮጵያ መንግስት ተደራዳሪ ና የጠቅላይ ሚኒስትሩ የብሔራዊ ደህንነት አማካሪ አምባሳደር ሬድዋን ሁሴን ለጋዜጠኞች መናገራቸውን ኤፒ አስነብቧል የህዋ ተደራዳሪ አቶ ጌታቸው ረዳ በበኩላቸው የእርዳታ አቅርቦት መቀላጠፍ በሰላም ንግግሩ ና ስምምነቱ ላይ እምነት እንዲጨምር ያደርጋል ብሏል በሌላ በኩል የፖለቲካ ተደራዳሪዎችና የጦር አመራሮች እየተካፈሉበት ያለው ትላንት በናይሮቢ የተጀመረው ከፕሪቶሪያ የቀጥለው የሰላም ንግግር ይዘል ይዘልቃል ተብሎ የሚጠበቅ ሲሆን ከአጀንዳዎቹ መካከልም የሰላም ስምምነቱን ሂደት ና አፈጻጸም ስለመከታተል የህዋት ኃይሎችን ትጥቅ ስለማስፈታት በትግራይ ክልል ለወራት ተቋርጦ የነበረውን የሰብአዊ እርዳታ ስለማስቀጠል የመሰረታዊ አገልግሎት ለውቶች መልሶ ለማስጀመር ይገኙበታል በአማራ ክልል የሰብአዊ ድጋፍ ለሚሹ ዜጎች የተሟላ ድጋፍ ለማቅረብ መቸገሩን የክልሉ አደጋ መከላከል ምግብ ዋስትና ማስተባበሪያ ኮሚሽን ለአዲስ ማለዳ ገልጿል ኮሚሽኑ በአሁኑ ጊዜ በአማራ ክልል ከ850 በላይ ከቀያቸው የተፈናቀሉ ዜጎች መኖራቸውን ጠቅሰው በተለይም ህዋት በፈጠረው ቀውስ እየተነሳ ምግብ ነክ የሆኑና ምግብ ነክ ያልሆኑ ሰብአዊ ድጋፎችን የሚሹ ከ87 ሚሊየን በላይ ዜ ዜጎች እንዳሉ አስታውቋል ይህንንም ተከትሎ በተለያዩ ምክንያቶች የተነሳ የተሟላ ድጋፍ ማቅረብ እንዳልተቻለ ያነሳው ኮሚሽኑ የትራንስፖርት ችግር የጸጥታ ሁኔታ እንዲሁም የሩሲያ ና ዩክሬን ጦርነትን ተከትሎ የተፈጠረው የምግብ እጥረትና የዋጋ ቀውስ ዋነኛ እንቅፋቶች መሆናቸውን አስገንዝቧል ሆኖም ችግሩን ለፌዴራል መንግስት በማቅረብ ለአምስት ነጥብ አራት ሚሊዮን ህዝብ ድጋፍ ማድረስ መቻሉን የአማራ ክልል አደጋ መከላከል ምግብ ዋስትና ማስተባበሪያ ኮሚሽን የህዝብ ግንኙነት ኃላፊ እያሱ መስፍን ተናግሯል በሌላ በኩል የክልሉ መንግስት ከራሱ በጀት እንዲሁም ሌሎች የሚመለክታቸው አካላትን በማስተባበር ድጋፍ እየቆራረጠን ቢሆን እያቀረበ ይገኛል ብሏል ኃላፊው አክለም የሰብአዊ እርዳታ አቅርቦት ጋር ያለው ችግር ከወራት በፊት ከነበረው ሁኔታ ጋር ሲነጻጽር አሁንም ከፍተኛ የሆነ ችግር ገጥሞናል ብሏል ጦርነቱ ከክልሉ የወጣው በቅርብ በመሆኑ በአንድ በኩል ድጋፍ ሲደረግ በሌላ በኩል በርካታ ሰው ተፈናቅሎ ወደ ክልሉ እንደሚገባም ቆመዋል በዚህም በክልሉ የሰብአዊ ድጋፍ ለሚሽ ወገኖች የሚቀርበው ድጋፍ ወቅቱን የጠበቀና በቂ ነው ለማለት አያስደፍርም ያሉት ኃላፊው የተሟላ ባለመሆኑ ለምሳሌ ስንዴ ሲቀርብ ዘይትና ጥራጥሬ ይጎድላል ብለዋል በክልሉ ሰብአዊ ድጋፍ እያቀረቡ ያሉ አለም አቀፍ ግብረ ድርጅቶች ቢኖሩም ቁጥራቸው ጥቂት መሆኑን አክለዋል በክልሉ ከሚገኙ 850 ሺህ በላይ ተፈናቃዮች ውስጥ ከ250 የሚልቁት በጦርነት ምክንያት ማለትም በቅርቡ ነጻ ከወጡ አካባቢዎች የተፈናቀሉትን ሳይጨምር የተፈናቀሉ መሆናቸውን በማንሳት ከ መቶ ሺህ የሚበልጡት ደግሞ ከአጎራባች ክልሎች ማንነትን መሰረት አድርጎ በተፈጠረ ጥቃት የተፈናቀሉ መሆናቸውን ሳይጠቅሱ አላለፉም ለዚህም በሀገራችን አስተማማኝ ሰላም ሲፈጠር ከመጡበት ክልል ጋር በመነጋገር ችግር ፈች የሆነ የመልሶ ማቋቋም ተግባር ይከናወናል ብለን ተስፋ አድርገን እየሰራን ነው ብሏል በቅርቡ ነጻ በወጡ የአማራ ክልል አካባቢዎች ተፈናቅሎ የቆዩ ዜጎችን መልሶ የማቋቋም ስራ እየተሰራ እንደሚገኝ አመላክተዋል ለአንብነትም በሰሜን ወሎ ዞን በጃራ ና በመርሳ እየነበረው ማጣ እንዲሁም የራያ ዙሪያ ተፈናቃዮችን ወደ ቀያቸው የመመለስ ስራ እየተሰራ መሆኑን ተናግሯል በሰሜን ጎንደር ዞንም እንዲሁ ከህወት ነጻ በወጡ አካባቢዎች የተፈናቀሉ ዜጎች ወደ ቀያቸው የመመለስ ተግባር እየተከናወነ ሲሆን ከተመለሱ በኋላም ሰብአዊ ድጋፍ የማቅረቡ ስራ ቀጥል ይሆናል ሲሉ ገልጸዋል በመጨረሻ በደቡብ አፍሪካ ሪፐብሊክ በፕሪቶሪያ ከተማ በኢፌድሪ መንግስትና በህት መካከል የተፈረመውን የሰላም ስምምነት አስመልክቶ ከአፋር ህዝብ ፓርቲ የተሰጠው መግለጫ እንደሚከተል ይቀርባል የአፋር ህዝብ ፓርቲ የጦርነት ከተነሳበት ቀን አስቶ ለሀገራችን በአጠቃላይ እንዲሁም ለአፋር ህዝብ በተለይ አዋጭ እንዳልሆነና ድሮንም እንደ ነገሩ ያለውን የህዝባችን ኑሮ የባሰ እንደሚያመሳቅል ለፖለቲካ ግጭት ፖለቲካዊ መፍትሄዎች እንጂ ድህነት ከውድመት ውጪ በጭራሽ ምንም መፍትሄ እንደማያምጣ በጽኑ ስንገልጽ ቆይተናል ለሰላምና ለፖለቲካዊ መፍትሄዎች አይረፍድምና አሁንም ቢሆን በሁለቱ ወገኖች መካከል የተደረሰው ስምምነት አስፈላጊና የሚበረታታ ጅምር ስለሆነ የአፋር ህዝብ ፓርቲ ይህንን ጅምር ይደግፋል ያበረታታል የበኩሉን ድርሻ ለመወጣትም ዝግጁነቱን ያስታውቃል የአፋር ህዝብ ፓርቲ ሁለቱም ወገኖች የገቡትን ቃል ኪዳን በተገቢው መንገድ እንዲተገብሩትና ይህንን ስምምነት ወደ ላቀ የፖለቲካ መፍትሄ ደረጃ እንዲያደርሱ ሌሎችም ባለድርሻ አካላት የበኩላቸው እንዲወጡ ጥሪያችን እናቀርባለን የአስከፊው የጦርነት መንፈስ አብቅቶ የተጎዳውን ተወዳጅ ህዝባችንን መልሰን የምናቋቁምበት አሳታፊና ሁሉን አቀፍ ብሔራዊ ምክክር በማ ለማድረግ ወደ ሌላ ተመሳሳይ ችግር ውስጥ ሳንገባ ሀገራችንን እንደምንታድጋት ና ብሔራዊ መግባባት ላይ እንደምንድረስ ተስፋ እናደርጋለን ብሏል። የተከብራችሁ ና የተወደዳችሁ የኢትዮኒውስ ተከታታዮቻችን ለዚህ ሰዓት የተመረጡ መረጃዎቻችን እየተከታተላችሁትን ይመስል ነበር ሌሎች ፈጣንና ወቅታዊ መረጃዎችን ለማግኘት ኢትዮኒውስን ሰብስክራይብ ማድረግ አትርሱ በያላችሁበት ጤና ይስጥልን you <laughs> you.